ምታጠናበት ይላል ማለት አዎ ይሄን ጊታር አምጣልኝ ዘክ አምጣልኝ አንን ባጋ ነው ባጉን ተቀበለ አምጣው እሱን ጊታርን ከተተና ይሄ ጊታር ከዚህ በኋላ አንተ ነው ብሎ ሰጠኝ አቻ አይደል ጊታሩ እቺ ጊታር ነው አንድ የነበረችው ጊታርች ናት እሷን ማስተሰጠኝ ስንት ስራ ያለው ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንዴት አላችሁ? በኤልያስ መልካ ሞት የተሰማን እጅግ ከባድ ሀዘን ነው። ኤልያስ መልካን በጣም ከሚያደንቁት ከሚወዱት ኢትዮጵያውያን ውስጥ እኛም ሁላችንም ያለንበት እንደው ኤልያስ መልካ ትልቅ ስራ ሰርቶ ራሱን ሳይጠብቅ ለዚህ ደረጃ የደረሰ ሰው መሆኑ ሁሉ ጊዜ የሚያስቆጭ ነው። ለራሱ ሳያቅ ራሱን ሳይንከባከብ ያለፈ ምስኪን ጀግናችን ነው። ትልቅ ሰው ትልቅ የጥበብ ሰው ነው ያጣ ነው። ለቤተሰቦቹ ለአድናቂዎቹ ሁሉ መጽናናትን እንመኛለን። እኛ ስለ ኤልያስ ከኛ ከምንናገረው በላይ የሞያ ጋሮቹ ያሉትን እና በሱ ዙሪያ ደግሞ ጥናት የሰሩ ሰዎች ያሉትን ያሰባሰብነውን ነው ዛሬ ህይወቱን እስቲ እናክብረው እናወድሰው ብለን በማሰብ ነው ይሄንን የሰራ ነው። እስቲ አድምጡት፣ ህይወቱን አስቡት፣ ነፍስ ይማር በሉ። ስጋ ሁሉ ጊዜም ቢሆን ፈራሽ ነው፣ ስራ ግን ለዘላለም የሚቆይ ስራ የሰራ ጀግና ነው። ከዛ አንጻር እንዘክረዋለን እናስበዋለን። ኤልያስ መልካን ነፍስ ይማር በድጋሚ እንላለን። እንደ ስራ ሳይሆን የሆነ በቃ የሚጠፋበት የራሱ ዓለም ያለ ይመስለኛል ኤልያስ። እና ከዛ ዓለም መውጣት የሚፈልግም አይመስልም። በኋላ ነው ይሄድን ያወቅነው ስንሰማ ኤልያስ 4 ቀን 5 ቀን ሁላ ሳይተኛ የሚሰራ ሰው መሆኑን ያወቅኩት ማለት ነው። አሳቢነት ለሰው በጣም ነው የሚያስበው፣ በጣም ነው የሚጨነቀው። ራሱን ቢገል ምንም አይመስልም። እሱ አገኘ አጣ ግዴለው። ራሱን የሚጎዳው ነገር በጣም ይደብረኛል። በቃ ይሄን ሳልናገር ማለፋ ስለማልችል። መስዋዕትነትም ስትከፊ ለሙዚቃ ሊሚቴሽን እንዳለው ነው በሱ ነው ያየሁት። ምክንያቱም ሊትራሊ ገሏል ራሱን። አፌን ሞልቼ ይናገራል። ጤና ተመልሶ ማለት ነው። በተለይ ጊታር ይዞ ስታጅብ የነበረው የሚያምረው መልኩ የት ሄደ የሚሉ ሰዎች አሉ። የአካላዊ ለውጥ ለምን ፈጠነ? ከሰው አይን ለመጥፋት ያው እንግዲህ አረጀው ማለት ነው። አይ እርጅና ማንም ያረጃል። ህመም ነበረብህ? የጎዳ ህመም? አዎ ስኳር ነበረብኝ። ወደ 2 አመት 3 አመት አካባቢ ስኳር እንደያዘኝ አላወቅኩም። ስላላወቅኩኝ ህክምናውን አልጀመርኩም ነበር ማለት ነው። በኋላ እኔ ቴሌቪዥን ላይ ስኳር ምልክቶቹ እንደዚህ ናቸው ማየቷ ሲነገር እኔ የማደርገው እኔ ላይ ያለ ነገር ነው። ሰውዬ ስመረመር በጣም ብዙ ስኳር ነው ያለብኝ፣ በጣም ታምሜያለሁ ማለት ነው። ቼክ እያደረኩኝ ስኳሩ ደህና እየሆነ ሲመጣ ሽንት መያዙ፣ በሰዓቱ አለመተኛት፣ እረፍት አለማድረግ እንደዚህ ነገሮች ለምጃቸው ነበር። ታው በዋና ደረጃ እኔ ኩላሊቴን እንደዚህ ተግባሩ እንዲቀንስ ያደረገው ሽንት መያዙ፣ ይዞ ረጅም ሰዓት ቁጭ ብሎ መስራት። ሁለት ጊዜ ምን ሆነ፣ ከሽንት ወደ ፊኛ ሄደ፣ ሽንት ወደ ላይ ተመለሰ ወደ ኩላሊት እና እንደ ሲመለስ ይመረዘዋል ማለት ነው። ስለዚህ ነግረውኝ ነበረ ሁለት ጊዜ ተመልሶብሃል፣ ሽንት አትያዝ እንደዚህ ተብዬ ነበረ። እንግዲህ እሱ ነው ተደማምሮ። ኤልያስ ለምን ቤተሰብ አልመሰረትክም ወይስ መስርተሃል? አሁን እስኪ ቆይ ዳያሲስ ልጨርስ ብዬ ነው አመሰርታለሁ። ወደፊት እንግዲህ እግዚአብሔር ይፈቅድ። መዝናኛ ቦታዎች፣ ናይት ክለብ አሳልፈህ ታውቃለህ? አይ እንደዛ አላሳልፍም። ብዙ ጊዜ ቤት ውስጥ ነው የማሳልፈው። ብዙም ጥፋት አጥፋ ነበረን። በጣም ብዙ ነገር አልፌ ነው ወደ መስቀን ወደ ስቱዲዮ የመጣሁት። ከዛ በፊት ከእድሜም ካለመሰልም ከድፍረትም በጣም ብዙ ጥፋት አጠፋ ነበረ። ናይት ክለብ አሁን ብዙ እንጂ አላደርግም። ከዛ በተረፈ ግን መጽሐፍ ቅዱስ በጣም ብዙ አንብባለሁ፣ እንጂ አደርጋለሁ። እሱም በጣም ዶክመንተሪዎች አሉ። ማህበረሰብን ያጸና አንዱ ሜሬጅ ነው ወይ ትዳር ነው። ትዳርን አስመልክቶ በተለይም ደግሞ የተቀደሰ ትዳርን አስመልክቶ በጣም ብዙ ዘፈኖችን ነው አጫውቶ የሚያቀው። በጣም ብዙ ዘፈኖችን ለምሳሌ ቀነስኩላት ከምቾቴን ማንሳት እንችላለን። ቀነስኩላት ከምቾቴ የሚለው ዘፈን የትዳርን ጥቅም በተለይም ደግሞ የከበረውን ትዳር አስመልክቶ ጥቅም በጣም ነው የሚዘክርበት። ምክንያቱም ትውልድ መቀጠል የሚችለው በዛ ቋንቋ ስለሆነ ቀነስኩላት ከምቾቴ የልዑል ስራ ነው። ሌላ ሀገርን አስመልክቶ የሚያነሳቸው ቋንቋዎች በጣም አስደናቂ ናቸው ብዬ አስባለሁ። ማንሳት እንችላለን የዘለቀን ስራ ማንሳት እንችላለን። የዘለቀ ስራ ውብ ውብ ነው፣ እንደዚህ ነው የምለው። የዘለቀ ስራ ውብ ውብ ነው፣ በጣም ቆንጆ ነው። ነገር ግን የልዑልን ያህል ሀሳብ አለው ብዬ አላስብም፣ ለእኔ በግሌ ማለት ነው። በልዑል ዘፈን ላይ ኢትዮጵያን ሲገልጻት ሀገሩን ሲገልጻት ከምድሩ
ከምንኖርበት ቋንቋ ያስወጣውና ከስጋዊ ስርዓት ያስወጣውና ወደ መንፈስ ደረጃ ይወስደዋል ማለት ሰው የተገነባበት ከስጋም ከመንፈስም የተገነባ ነው። መንፈስ ደግሞ አሁንም ተቀሰዋለው አያሙሌ እንደሚለው ጾታ የላትም ዘር የላትም ሰውን ሁሉ ምታስተሳስር ነች የሰው ዘርን ሁሉ ምታስተሳስር ነች። ስለዚህ ኤልያስ ሀገሩን አስመልክቶ ገለጻ ላይ ሲገባ በጣም ነው የሚገርመው። አንቺ ነሽ አካሌ ነው የሚለው የዘፈኑ ርዕስ። ነገር ግን እዚኛው ግጥም ላይ ላነብላችሁ እችላለሁኝ። ነፍስሽ ነች ህይወቴ ሆያ ሆዬ ይላል። ነፍሴ ነች ህይወትሽ ሆያ ሆዬ፣ ክብር ያላት ርስቴ ሆያ ሆዬ፣ ነፍስ ያላት ህይወቴ ይላልና የነፍስን ቋንቋ በሃይማኖታዊ ቋንቋ ወይ መንፈሳዊ በሆነ ሳቦት ውስጥ በመናስገባበት ሰዓት ቅድም በረከት ቴዎሎጂካል ተውት የሚለው ማለት ነው። የመንፈስ ስርዓት የሰውነት ስርዓት በዘላለም ውስጥ ያለ ነው። ቁጥር እንግዲህ መቼ መቁጠር እንደተጀመረ አይታወቅም አይደለ? መቁጠር የጀመርንበትን ነው 8000 6000 7000 ያለን ምን ቆጥረው በዘላለም ውስጥ ነው ምናየው ማለት ነው። ነፍስ ደግሞ የዛ ቋንቋ ነች። ሀገርም ደግሞ በዛ ይትባህል ውስጥ ነው ምትሶ ዘመን የለው ማለት ነው። መነሻና መድረሻው ክብነት ውስጥ ይሆናል ማለት ነው። እና አዳም እንደሚሉት ማለት ነው። ስለዚህ በዚህ መንፈስ ውስጥ ያየዋል ማለት ነው። ስለዚህ አንዳንዴ ስናየው በጣም የፖስት ሞደርኒዝም በጣም ተውት ያለው ሰው ነው። የቴዎሎጂካል ተውት ያለው ሰው ነው። የሞደርኒዝም ተውት ያለው ሰው ነው። የዩኒቨርሳሊዝም ደግሞ የሂዩማን ቢሄቪየር ደግሞ አስተሳሰብ ያለው ሰው ነው ማለት ነው። ስለዚህ በጣም ትልቅ ነው ማለት ነው። ኤልያስ እንዲህ በቀላሉ አንደው በሙዚቃ ላይ ኤልያስን አስመልክቶ የተለያየ ሐሳብ አነሳን አይደል? ግን ትንሽ ሐሳቦች ነው ያነሳን ያለ ነው። አንዱ የቤሪ ዘፈን ሲጀምር የመጀመሪያው ትራክ ላይ እንደዚህ ብሎ ነው የሚጀምረው። እንደዚህ ብሎ ይጀምራል። ለሰው ነው ኤልያስ የጻፈው ይሄንን ሐሳብ። ግን እኔ ግን ለሰው ብቻ ሳይሆን ኤልያስንም በደንብ አድርጎ ይገልጻል ብዬ ሙግት መቅደም ይችላል ወላለሁኝ። በረከትን መንገድ ላይ ስንመጣ ያነገርኩት ነበር። ለክ ይሄ የሃይማኖት አባቶች ወይንም አባዎች ቆመው ለምንድነው ለሰው ወይ ለመእመኑ ልክ እንደሚናገሩት አይነት ይሄ ዲስኮርስ ባያን አፖስታይል ሊባል የሚችል አይነት ነውና እንደዚህ ይላል። ፊት በውሃ ላይ እንደሚታያል ቢሆንም የሰው ልብ እኮ ለሰው የሚታያል ትላለች የቤሪን ድምጽ አስተውሱት። የሰው ፊት እኮ ውስጡን ያሳብቃል ድምጹም ይላል። ደግሞ ሰው ውስጡ ውብ ሲሆን ያ እውነተኛው ውበት ከድብቅነት ያለፈ እየተገለጠ ማለት ነው። እየወጣ ሲመጣ ለአይን አምሮ ለመታየት አለመቻሉ ሚስጥር እጅግ ይገርማል ይላል። ስለዚህ ያታይ ችግር ነው ያለብን ማለት ነው። ኤልያስን ለማየት ኤልያስን ለማድነቅ ይሄኛው ቃል ይበቃል። በጣም ውስጡ ያማረ በጣም ውስጡ የፈካ በመንፈስ በጣም ያበበ የለመለመ ሰውን አለማያታችን ችግሩ ከኛ ነው እንጂ ከሰውየው አይደለም። ስለዚህ ለህይወታችን በጣም ቅርብ የሆነ ለኢትዮጵያዊነት በጣም ቅርብ የሆነ ለዓለማዊ ለዩኒቨርሳል ተውት በጣም ቅርብ የሆነ ሰውን ለማየት መድፈር መታደል ይመስለኛል፣ ለማድነቅም መታደል ይመስለኛል። እና ኤልያስን ከዚህ መንፈስ አንጻር ያያየነው እንቀጥላለን ብዬ አስባለሁ። ኦ ባይ ዘ ዌይ በጣም ይቅርታ ኩናምኛ ማንሳት አለብኝ። ዓለምዬ ሶራ ሙዚቃ ሁላችንም እናውቃለን። የመግቢያ ሙዚቃ ኢንትሮ የተለየ ነው። በነገራችን ላይ ታሪኩ ሲነገረኝ ከትጥቅ ትግል ላይ ኢህአዴግ ምናምን እንደዚህ የተነሳ የተሰወ ምናምን አለው እና ዓለምዬ ሶራ አሁን የላስታዎች አይደለም የኢትዮጵያንም አይደለም አሁን የዓለም ነው። ለምን የተደበቀን ነገር ይዘሽ ወጣሽ? ጥበብ ወይም ደግሞ ትውፊትን ይዘሽ ወጣሽ ለዓለም ህብረተሰብ ስታገ ሁሉም ሰው ነው የሚቀበለሽ። በእንደዚህ አይነት መንገድ አሁን ኩናማ እንደ ብሔረሰብ ስታዩ የት ነው ያለው? ምንድን ነው ያን ያክል ኢንፎ የለሽ ኢትዮጵያዊ ነሽ? 80 ከ80 በላይ ነው የምንላቸው ብሔረቻችን እንጂ ኤግዛክት ፊገር አናቃቸውም። ስለዚህ ኩናምኛ የሚባለውን ደግሞ በኪዳን ኃይለ ለመጥራት ይከብደኛል። ኩናምኛ ኦሜኒን ዳጉዳ ኦሜኒናዋ እንደዛ ነው። እና እስቲ መጀመሪያ ኪዳነ ኃይለ በትግርኛ ልጥራው። ኪዳነ ኃይለ ያንን ስራ ሲሰጥ አንቺ በፍጹም አታዳምጪው፣ በፍጹም አታዳምጪው። ምክንያቱም እሱ የሰራው ስራ በሙዚቃ ባለሙያ ዴሞ ነው የሚሆነው። ኤልያስ መልካ ግን አፕግሬድ አደረገው። በነገራችን ላይ ኮምፖዘርና አሬንጀር በጣም ይለያያሉ ሐሳባቸው። ኮምፖዘር ማለት ሙዚቀኛው ለራሱ እስኪገርመው ድረስ ሙዚቃን ቀይሮ ይሰጣዋል። አሬንጀር ግን ኮምፖዝ የተደረገውን ሙዚቃ ተቀብሎ የመጨረሻ የጥርብ ስራው ነው ቤት እንደሚሰራው ማለት ነው። ስካለተን አለ፣ ከዛ በኋላ እንደዚህ ሙሌት አለ፣ ኢሬክሽን አለ፣ ፋውንዴሽን ስራዎች አሉ፣ ከዛ በኋላ ፊኒሺንግ ደግሞ የሚባላል። ስለዚህ ፊኒሺንግ ላይ ደርሰ ከተቀበል ካንተ ምንድነው? አንዳንድ ጊዜ እንደዚህ ትላለ ገብቷላ ማድነቅ ያለብህን በመሰረቱ ስለምታ። ስለዚህ ኩናምኛንም እንደዚሁ ለኛ ፖፑላር
ፖፑላር ሙዚክ አሁን ኤልያስ መልካ በነገራችን ላይ ፖፑላር ሙዚክ ላይ አለላለው ግን ደግሞ አርት ሙዚክ ላይ ማለት አርት ሙዚክ በጣም ሶፊስቲኬትድ ነው እና ኦፔራን መናገኝበት ነው ወደ ፖፑላር ሙዚክ ግን እነዚህ ፖፕ ሬጌ ጃዝ ምናምን የሚባሉ ጀነሮች መናገኝበት ነውና በዚህም ሊገለጸው ይቀርታል በደንብ ነው የሚገለጸው እስኪ አሙቁላት አይነት ዘፈኖች ፖፑላር ካልቸርስ የሚባሉ አይነት ናቸው እሺ እንቀጥል እሺ እንቀጥል በየመሃሉም ከስራዎቹ ደግሞ በመጠኑ እየሰማንን እንደመለስ መልካም ነው የፕሮግራማችንንም አጋር ስፖንሰሮች ማመስገንና ምርትና አገልግሎታቸውንም መግለጽ ይኖርብናል ለገላአድ ፊዚዮቴራፒና ማሳጅ ህክምና ማዕከል የፕሮግራማችን አጋር ስፖንሰር ነው በተፈጥሮም ይሁን በሰው ሰራሽ ለሚደርሱ ጉዳቶች መፍትሄ አለ ነው ወደ ገላአድ ያለ ነው ዛይራይት እንዲሁ ምቹ የሆነ የትራንስፖርት አገልግሎትን መጠቀም በቀላሉ ካሉበት ቦታ ሆነው በአፕሊኬሽን አሊያም በጥሪ ማዕከል ጠርተው እንቀሳቀሱበት ነው በአፕሊኬሽን ሲጠሩ በኪሎ ሜትር 9 ብር ብቻ ነው በጥሪ ማዕከል ደግሞ በኪሎ ሜትር 10 ብር ብቻ ነው ከ4500 በላይ ተሽከርካሪዎችን በዝሩ ያዘው ዛይራይድ መንግስቲም ደህንነቱ የተጠበቀ የትራንስፖርት አገልግሎት ለመስጠት ይተጋል የፕሮግራማችን አጋር ስለሆነ ከልብና መሰግናለን መልክቶችንን ሰማለን سنመለስ ማንነን አድምጥ ሃይሌሉትና ዮብን አይደል ዋው ያን በጣም ቆንጆ ከባድ ነው በየመሃሉ ብቻ ሳይሆን ሁሌም እናሰብ በየመሃሉ እናሰብ አንዳንዴ ነው የሚለው አዎ ምክንያት በየነገርኩ ነገር አለ አይደል 1990ዎቹ HIV/AIDS በስርጭት መንገድ በጣም እንትን ነበር እና ሲዘፈኑ የነበሩ ዘፈኖች ቴሮራይዝድ ነበር ሲያደርጉን የነበሩት ኤልያስ መልካ ግን እንደዚህ አርጎናል ስራዎቹን አይታችሁታል ማፍቀር መሰልጠን ነው መላመላ በጣም እኮ በጣም ፋሲኔት ኢኮኖሚ ያረገ ፖለቲከኞቹላ ፓርላማ ዘፍነውታል ለነሱ ለሴሌብሪቲ ስታተሳቸው ሊሆን ይችላል ግን ደሙ መስጠዋቸው ነበር ካንደል አብርተው ነበር ገብቷል ያንን ነገር አርቋል አሁንስ ኤልያስ በመን እየተከመ ነው ሙዚቀኛው እንዲጠቀም ያደረገ ነው አውታርን አምጥቶላል which is እኔ ስለዛ አይዲያ የለኝም ግን ኢንተርናሽናሊ ስታየው የላቡን አው የላቡን እንትን መጠቀም አለበት አሁን ኢቲቪ ውስጥ ነኝ ያለው ታረለ ግን የዛ ጋዜጠኛ ስለሆንኩኝ ነገ ጧት ምናልባት አዱ ልመጣ እችላለሁ ቀጸጸታለሁ ምክንያቱም ኢቲቪ ውስጥ ያለውን አርካይቭ ስለማይ የሙዚቃ አርካይቭ ያኮ የህዝብ ነው ገብቷላ ስለዚህ ኤልያስ ደሞ ባውታር የህዝብ ሙዚቃ እየሰጠ ነው ነገ ጧት ደሞ ኮሚቴ ተቋቁሞ እንርዳው እንርዳት ከመተባባል ደሞ አውታርን የቢዝነስ መንገድ አርቆ እየሰጠ ነው የጥበብ መንገድ በጣም ይሄ እኛ ይኸውልሽ ጠባቦች ነን እንቁራሪቶች ነን ጉድጓድ ውስጥ እንደገባን የሰማይን ስፋት ምን ለካው በጉድጓድ አጥበት ነው ኤልያስ ግን ከጉድጓድ ውስጥ ተወጪ ሰማይ መስታዩ እንደዚህ ነው እንዴ እንደምትዩ ነው ስለዚህ እኛ እንቁራሪቶች እንደሆነ ማሰብ ነው ነፃ ከመነፃ ሉጣ የሚለው ሐሳብ በጣም ውብ ሐሳብ ነው በያስባለው ሙዚቃው ሐሳብ ነው የበለጠ የሚማርከኝ በጣም ቆንጆ ነገር እዚህኛው ዘመን ላይ ነፃነትን አስመልክቶ ያለን አመለካከት አለ ያለን ሰዓት ስለዚህ ኤልያስን አስመልክቶ ስናስብ እኛ በልጅነት ልቦናችን እኛ በመውደድ ልቦናችን በጣም በፈኩ ቃላቶች ባማሩ ቋንቋዎች ዛሬም ብቻ ሳይሆን ደግሞ ነገም በማሰብ እኛም ብቻ ሳይሆን ደግሞ የሰው ልጆችን ጭምር በማሰብ ራስን ብቻ በማየት ሳይሆን ደግሞ ሌሎቹን እንዲፈኩ በማድረግ በጣም ህይወት በተሞሉ ቃላቶች ኤልያስነትን ሰጥቷናል ማለት ነው ለኛ ስለዚህ በሙዚቃ ቋንቋ ውስጥ ኤልያስ በሰረገላ ሂዷል ብለን እናስባለን ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን